ራይ የእግዚአብሔር የመጀመሪያም የመጨረሻም ድምጽ ነው። የሚጠብቅ ነገር ቢኖር ራይ ብቻ ነው። እግዚአብሔር የሚፈልገው ሐሳብ ራይ ነው። ራይ ካንተ ከራስ የሚወጣ ነገር ነው። ሰልፍ ዲሲፕሊን ወሳኝ ነው። ማንነትህ ያለው በራይ ውስጥ ነው ማለት ነው። ምን ተሸክመሃል ነው እንጂ ማነክ አይሰራም። ምን ራይ ያለ ሰው ራዩ ነው የሚመስል። ጊዜ በህይወት ውስጥ ትልቁን ሚና የሚጫወት ነው። ከትንሽ ነገር ተነሳ ምን አይነት ራይ ያለ ራይ ያለ የምትል ከሆነ ለራይህ ምን አይነት ዲሲፕሊን አድርገ እየኖርክ ነው? ባለ ራይ ነገ የሚባል ነው። ጊዜው ዛሬ ነው ብሎ የሚያምን ራስን አሳድግ። በህይወት ላይ ሪስክ የወሰዱ ሰዎች ናቸው አዲስን ነገር የፈጠሩ። ጊዜን ሪስፔክት አድርጋት። ጎልክ አንተ ነክ፣ አንተ ጎልክ ነክ። ጊዜን ማትጠቀምባት ከሆነ ጊዜ ትጠቀምባሃለች። በህይወት ላይ ሪስክ የወሰዱ ሰዎች ናቸው አዲስን ነገር የፈጠሩ። ሪስክ ወሳጅ ሰው ከሆንክ ባለ ራይ ነክ። ንቁ! በዚህ ሰዓት ላይ ራዕይ ያስፈልጋችኋልና። ሰላም ለእናንተ ይሁን። ሐዋርያው ዳንኤል ጌታቸው የእናንተው ቤተሰብ። ከፍቅር በስተቀር ዕዳ የሌለበት ልጅ፣ ያው እግዚአብሔር ምስክሬ ነው። በሕይወታችሁ ሊረዳችሁ ይችላል ብዬ የማስባቸውን እግዚአብሔር እንደሰጠኝ ጸጋ መጠን እያስተማርኳችሁ ነው ያለሁት። ወይ ከእናንተ በልጬ ወይም ደግሞ የተሻለ ሰው ሆኜ አይደለም። ነገር ግን እግዚአብሔር እድልና አቅሙን ሰጥቶኝ ዛሬ ላስተምራችሁ የሚችለውን ከዚህ የተሻለ መልክ ሊያስተምሩ የሚችሉ ብዙዎች ሊኖሩ ይችላሉ። ነገር ግን ጆሯችሁን ሰጣችሁን ጠዋት ጠዋት ላይ እያደመጣችሁኝ ስላላችሁ እግዚአብሔር ይባርካችሁ። በነገር ሁሉ ብቃትንና ኃይልን እንዲሁም የምትማሩት ነገር ከመንፈስ ጋር በሕይወታችሁ ያንሳችሁ ብዬ እጸልያለሁ። ዛሬ አንድ ነገር አምናለሁ። እግዚአብሔር ሚሽንን የሚሰጥ አምላክ ነው። ለሚሽኑ ደግሞ መታዘዝን ከኛ ይጠብቃል። ለሚሽኑ ደግሞ መሽቆጥቆጥን ይጠብቃል። መዋረድን፣ ትህትናን ይጠብቃል። ከዛ ለሚሽኑ ደግሞ እንደገናም ትናንትና የተናገርኩት አለ፣ ለሚሽኑ ደግሞ ሪስፔክት ማድረግን ይጠብቃል። ከአንተ የቀደሙ ሰዎችን፣ ከአንተ ያለፉ ሰዎችን፣ ከአንተ የተሻሉ የነበሩ ሰዎች ነገር ግን ዛሬ እንኳን የምትበልጣቸው ሊሆን ይችላል። ነገር ግን እነሱን በማክበር የምትሄደው ነው። ምክንያቱም እነሱ ሊያደርሱህ የሚችሉ ቦታ ላይ ነው አድርሰውክ ያሉት። ደግም ይላል እነሱ ሊያደርሱ የሚችሉ ቦታ ላይ አድርሰውክ ያሉክ እነሱ ናቸው። ስለዚህም አንተ ግን ከዛ አልፈ መመልከት ቻልክ። በሌላ አማርኛ አንተ በእነሱ ትከሻ ላይ ነው የምትመለከተው፣ በእነሱ ትከሻ ላይ ነው የምትቆመው። ስለዚህ አንድ ሰው የሚያውቀውን ነገር ከሰጠህ ትከሻው ላይ ነው። ለዚህ ነው አንዳንድ ተማሪዎች አስተማሪዎቻቸውን ሲሳደቡ ሳይ በጣም ያሳዝነኛል። ያ ሰው የትም እንደማይደርስ፣ ያ ልጅ የትም እንደማይደርስ፣ መሀል ላይ እንደሚቀር ወይም ደግሞ ሴሎ ቤት ቁጭ ብሎ እንደሚኖር ወደፊት አውቃለሁ። ምክንያቱም ይሄ ልጅ የሚሆንበት ምክንያት በዛ መጥፎ ልጅ ወይም ምናምን ልጅ ሆኖ አይደለም፣ ነገር ግን የማክበር ልብ ስለሌለው ነው። ሪስፔክት አድርግ። እናትህን ሪስፔክት ማታደርግ ከሆነ ሽሮ ሸጣ እንደገና ቀቅላ አብልታ ብዙ መልካምና ክፉ የሆኑ ነገሮች በህይወቷ ውስጥ ተፈራርቆ የሚደንቀው ነገር አንተን ለማሳደግ የሄደችበትን መንገድ አይተ፣ ነገር ግን አንተ ዛሬ እጅህን በቦክስ ስትሰነዝር አይቀፍህም? ሪስፔክት የለም። ማን ይጠብቅሃል ይመስልሃል? ከደጅ የህይወት ሲኦል ነው የሚጠብቅህ። ደግሜ ይላል የህይወት ሲኦል ነው የሚጠብቅህ። እናትህን እንድታከብራት አባትህን እንድታከብረው ይፈልጋል። ምክንያቱም የሄዱበት መንገድ በድካማቸው፣ በእውቀታቸው፣ በኃይላቸው እንዲህ ነው ብለው የሚያምኑትን ያንኑ ነገር እኮ አድርገው ነው ያሳደጉ። እነሱ እኮ በሚያውቁት ነው የምትለካቸው እንጂ አንተ በምታውቀው። ልጆች ማደግ የነበረባቸው እንደዚህ ነው፣ እኛ ግን ያደግነው እንደዛ ነው። ልጆች ማደግ የነበረባቸው በዚህ መልክ ነው፣ እኛ ግን ያደግነው እንደዛ መልክ ነው። ልጆች ማደግ የነበረባቸው በዚህኛው ሰላም በሆነ መልክ ነው፣ እኛ ቤት ግን ጦርነት። በእውቀታቸው በልኬታቸው ነው ያሳደጉ። በቃ አለቀ። እውቀታቸው ልኬታቸው ያ ነው። ስለዚህ ያ ልኬታቸውን አድርገዋል። ፍቅራቸውን የሚገልጡት በቦክስ በምናምን ሊሆን ይችላል። ስለዚህ በቃ ያንን ቦክሱን ምናምን እያሰብክ ልትናደድ አይገባም። በቃ ዛሬ የሆንከውን ነገር ረድቷል ያ ቦክስ ማለት ነው። ልንገርህ፣ በህይወት ዘመን ውስጥ ተመልከት፣ ትልቁ ነገር እንድትረዳ የሚያስፈልገው ነገር አስተዋጽኦ እያደረጉ የመጣክ ሰው ነክ ብዬ ነው ማምነው። አስተዋጽኦ እያደረጉ የመጣክ ሰው ነው። ስለዚህ አስተዋጽኦ እያደረጉ የመጣ ሰው ከሆነ ዩ ሃቭ ቱ ሪስፔክት። ለራስህ ብለህ እኮ ነው ሪስፔክት የምታደርገው እንጂ ለእነሱም ብለህ አይደለም። ረጅም እድሜ የመኖሪያው ሚስጥር አንደኛው በዚህኛው መልክ ነው ካለ በቃ ጥያቄ የለም። ሌላኛው በመስሪያ ቤት ውስጥ እኮ ያሉ ሰዎች ናቸው ሪስፔክት ማድረግ ያለብን። መስሪያ ቤት ውስጥ ያሉ ሰዎች ከአንተ የቀደሙ ሲኒየር፣ ለምን አንድ ጊዜ አንድ ቀን አይሆንም? ሪስፔክት አድርጋቸው። ሚሊተሪ ቤት ለዚህ ትልቅ ምሳሌ ሆኖ ያሳያል።
ደህንነት የተባለው ነገር አበላሽው እንጂ ድሮ ደህንነትን ሚሊተሪ ቤት ተቀላቅሎ ስለነበረ የደህንነት ኃላፊው የመስሪያ ቤቱ ኃላፊ ይሆናል። የደህንነቱ ኃላፊ እንደገናም ደግሞ የዚህ የታላቁ ተቋም ምን ይሆናል? መሪ ይሆናል። የደህንነት አለ። ምክንያቱም ደህንነት ቆራጭ ፈላጭ ሆኖ ነበርና የሚኖረው። ስለዚህም ያ የተበላሸ ስለነበረ ምድራችን ላይ የተበላሸ ማንነት ተፈጠረ። ዛሬ ደግሞ የምንመለከተው ጭራሽ በቃ ከዛ የባሰ የህይወት መስመር ጀመረ። ከመንግስቱ የባሰ ጊዜ ጣ ማለት ነው። ሪስፔክት የሚባል እናቱን የማያከብር አባቱን የማያከብር መሪውን የማያከብር ምናምን በቃ ሆኖ ወጣ። በቃ ዛሬ ሆ ስትለው ሆ ነው፣ ሀ ስትለው ሀ ነው። በቃ የሚጋደል በቃ ከራሱ ውጭ ለራሱ የሚሰማው መልካም ነገር ብቻ ይኑር እንጂ ወይም ደግሞ ለራሱ ይሄ ነገር እንፈልጋለሁ ታገኛለህ በለው እንጂ ወንድሜ ምንም ይዞልህ የሚወጣ ነው። ሰው ረድ ብትለው ያርዳል። ሰው ስለ ሰው ርኅራኄ የሌለው ሆነ። ሪስፔክት የሌለው ትውልድ ተወለደ። በምን ምክንያት? ምክንያቱ አንድ ነው። ከላይ ያሉትን ሪስፔክት የሚያደርግ ህዝብ ጠፋ። ሪስፔክት ማድረጊያው መንገድ ነው ትልቁ። ይህ በዚህ በኮሚኒስት ሲስተም በጣም ለሪስፔክሽን በጣም ወሳኝ የሆኑ ነገሮችን ያስተምሩ ነበር ድሮ። ደግም ይላል ኮሚኒስት ማለት ራሻ ሀገር ለምሳሌ ላይ ያሉት እነካለው ካልክ መጥፋት ነው። በቃ በንጋታው ራስን ታገኘዋለህ ሌላ ቦታ ላይ፣ ሌላ ከተማ፣ ሌላ ኑሮ፣ ሌላ ህይወት ላይ ታገኘዋለህ። ይሄ ማለት ምን ይገለዋል? ገለው ሁለተኛ እንዳይለመድ ይሏል። ስለዚህ ሪስፔክት የሚባለው ነገር፣ አክብሮት የሚባለው ነገር በጣም ወሳኝ ነው። በዚህ በመንፈሳዊ ዓለም ውስጥም ደግሞ ልንገር፣ ሪስፔክት እንድታደርግ ይፈልጋል። ለምን ነገሮች ይያዛሉ? ለምን ወደኋላ ትጓዛል? ለምን እንዲያቆሙክ ወይም ደግሞ እንዲከለክሉክ ለምን በር ትከፍትላቸዋለህ? ለማብለህ ይህን ሁሉ መንገድ ትጓዛለህ? እንደዛ መሆን የለብህም ብራዘር። ሪስፔክት አድርገ ማለፍ እየቻል ስታገኛቸው ጎንበስ ብለህ ሰላም ሁኑ ብለህ ማለት ትችላለህ። ምንድን ነው ትክክል ነን ብለው ሲያወሩ እያቸው እና ትክክል እንዳልሆኑ እያወቀ በቃ ትክክል አረላቸው እናንተ ብለብለብለብ ኖ እንደሱ ማለትን ተውና እለፍ እለፋቸው። አንተ ነህ ስፍራ ያለ፣ አንተ ነህ ቦታ ያለ፣ አንተ ነህ ልትደመጥ የምትችል፣ አንተ ነህ ረጅም ዘመን ኖረህ አንተ የምትፈልገውን ነገር አስደምጠህ ማለፍ የምትችል። ዛሬ እኔን ካላደመጡኝ እነሱ ስህተት ናቸው ብለህ የምትሟሟት በእነሱ እንትን ፕሮሰስ ውስጥ ያለህ ሰው ነህ። ስለዚህ ሪስፔክት አድርገህ እለፋቸው። ስራክ ይግለጥክ፣ ስራክ ያሳይክ፣ ስራክ ማንነትህን ያሳይ። ደግሜ ነው ስራክ ማንነትህን ያሳይ። ደግሞ ስላዋረደ ማንም ደግሞ እንትን ስላለ ትወድቃለህ ብለህ ህልም አይኖርም። ለዚህ ነው መጽሐፍ ቅዱሱ ኢዮብ መጽሐፍ ምዕራፍ 22 ቁጥር 29 ላይ ሲነ ቢያዋርዱ አንተ ከፍ ከፍ ትላለህ፣ ትሁቱንም ሰው እግዚአብሔር ያድነዋል ይላል። በሌላኛው አነጋገር ላይ ምን ይላል? ሪስፔክት የሚያደርገውም ሰው እግዚአብሔር ወደ ላይ ከፍ ያደርገዋል። ሪስፔክት የሚያደርገውም ሰው ስለዚህ አንተ መነሳት ነው። ቢያዋረዱ ከፍ ከፍ ትላለህ፣ ምንም ችግር የለውም። የፈለገ አይነት ስላንተ ቢያወሩ፣ ስላንተ ቢያጥላሉ፣ ስላንተ የሆነ የሆነ ነገር ቢያወሩ ደንታ ማይስተ እነሱ እዛው ነው እዛው ቦታ ነው ያሉት። ስለዚህም አንተ ምን በል እነሱን አክብራቸው። አሁን በቃ ልክ ናቸው ብለህ እለፋቸው። የምትፈልገውን ነገር ግን ሰርተህ አሳያቸው። ከዛ አፋቸውን እጃቸውን በአፋቸው ጭነው እንደ ጉድ ያዩሃል። አንተ ከፍ ከፍ ስትል ቢንጠራሩም አይደርሱብህም። ስለዚህ ከእነሱ ጋር ተጣልተ ከእነሱ ጋር ያለውን በረከት ማጣት ነው የሚገባል? ወይንስ ደግሞ የምትፈልገው ነገር እንዳታደርግ ጠላት ሆነው እንዲዞሩ ነው የምትፈልገው? ለማን ብለህ ብራዘር? ንቃት፣ ትሁቱን አዋርድ ራስን። ራስን ሪስፔክት በማድረግ ውስጥ ክተት። አክብራቸው፣ ደግሜ እላለሁ አክብራቸው። ይገባቸዋል የምትለውን ነገር ሁሉ አድርግላቸው። ያንተ ነገር ያለው ባንተ ውስጥ ነው። አንተ ነገር ያለው ባንተ ውስጥ ነው የሚሰራው። ስለዚህ ወደ ዛሬው ትምህርት ደግሞ እንምጣ። ወደ ዛሬው ትምህርት ስንመጣ ደግሞ የምንመለከተው በዚህም ፍቅር የሚባለውን የህይወት ሲስተም ትመለከታለህ። ይሄ ፍቅር የሚባለው ለሚሽንህ ወሳኝ ነው። ለሚሽንህ ወሳኝ ከሆነ ያው እግዚአብሔር ምስክሬ ነው። ትወደዋለህ ወይ የምትሰራውን ወይንም ደግሞ ልታደርግ የሚገባውን ነገር ፍቅር ይዞሃል ወይ? ፍቅር ሚሽን በፍቅር የተያያዘ ነው። ምን አይነት ሚሽን አለ? ለዛ ፍቅር አለክ ወይ? ለምሳሌ መጽሐፍ የያዛቸው ፍቅር ሰዎች አሉ። መጽሐፍ ብቻ ይፈልጋሉ። ስለዚህ ሚስት ያገባሉ። ሚስትየው ጠላት ትሆንባቸዋል። ሲደባደቡ፣ ሲናደዱ በእሷ እንትን ሲሉ ከዛ ልጅ ይወለዳል። ልጆቹም ደግሞ በቃ እንደዚህ። ነገር ግን ፍቅር የያዘክ መጽሐፍ ነውና ሌሊት ላይ ተነስተ ትጽፈዋለ ወይ? ወይንስ ለእነሱ ብለ ትተዋለ? አንተ ውስጥ ያለ ዓለም ያልደረሰበት ኖቭል አለ። በጣም የሚደርቅ ልብ ወለድ አለ። በጣም ኢንስፓየር የሚያደርግ የህይወት ሲስተም አለ። ነፃ አውጭነት አለ። ኃይል አለ። አቅም አለ። ችሎታ ብዕርክና አንተ ስትገናኙ ነው እነሱ የሚገናኙት።
ነገር ግን እነኚህ ያመጣቸው ሰዎች ያመጣቸው ወደ ህይወት ያስገባቸው ሰዎች ሊያቆሙክ ነው እንዴ? በፍጹም እንደሱ እንዳታስብ ነገርሃለሁ። እነሱ ለነሱ መስጠታቸው ስፍራ ይኖርክ ሪስፔክት አደርግ ወይም ደግሞ ራስን አስገዛ። ነገር ግን አንተ ለምትወደው ነገር ግን ራስን ግደል። እኔ ነግራለሁ አንተ ለምትወደው ነገር ራስን ግደል። ከዛ አልፈው ከመጡ ግን እኔ ነግራለሁ ማብሮቫ ጋድሬስፓ ጂላቫጋይ ምርጫው አንተ ነው ይያልኩ ነው። ደግሜ ላል ለምትወደው ነገር ራስን ኢየሱስ እኮ ሲናገር ምንድነው ተወደኛለህ አለ? አዎ በጎቼን አሰማ። ተወደኛለህ? አዎ ይሄን አድርግ። ተወደኛለህ? አዎ ይሄን አድርግ። ምክንያቱም ፍቅር ሊያስደርግ ነው የመጣው። እናቱን አባቱን እህቱን ወንድሞቹን እህቶቹን ቤተሰቦቹን ወይም ደግሞ ልጆቹን ያልካደ ሚስቱን ያልካደ ለኔ ሊሆን አይገባውም ካለ መጽሐፍ ቅዱሱ ምን ማለት ነው? ዋጋ ያስከፍላል። ለሚሽን ሁሉ ጊዜ ፍቅር ይጠይቃል። ስለዚህም እንደሚፈልጉክ ሊያገኙክ ይችላሉ። እንደሚፈልጉክ አንተ ላትሆን ትችላለህ። ሚሽን አለህ። ሚሽን ያለክ ሰው ቆንግ እንደዛ ነው የምትኖረው። ሚሽን የሌለክ ሰው ቆንግ እንደ ሌሎቹ ነው የምትኖረው። ማለት አንድ አይነት ኑሮ እየኖርክ እስቲ መልካ የተለየ ነገር ማምጣት ትፈልጋለህ? አንድ አይነት ጉዞ እየተጓዝክ አንድ አይነት እርምጃ እየተራመድክ አዲስ ነገር ማምጣት ትችላለህ? አይሆንም። አይሆንም። ከሌሎች አንድ አይነት መንገድ እየሄድክ ልታመጣ አትችልም። የሆነ ኤክስትራ ማይል መሄድ አለብህ። የተሻለ ብዙ መንገድ መሄድ አለብህ። ከነሱ ፈጥነ መውጣት አለ። ከነሱ በተሻለ መልክ ራቅ ማለት አለብህ። ለዚህ ምን ፍቅር አለ? ምን ፍቅር አለ? ስለምትሰራው ነገር ምን ፍቅር አለ? ስለምትሰራው ነገር በፍቅር ውስጥ መግባት አለብህ። ያ ያንተ ህይወት ነው ብራዘር። ያ ያንተ ህይወት ነው። በዚህ ሰዓት ላይ ጠይቃለሁ። አንተ ከፍ ማያው መንገድክ ይሄ ነው። አንተ ከፍ ማያው መንገድክ በዚህ መንገድ መውጣት ነው። ስለዚህም በዚህ ተመልከት፣ የእግዚአብሔር መንግስት እንዴት እንደሚሰራ ተመልከት። የእግዚአብሔር መንግስት የሚሰራው በፍቅር ነው ብለህ ምታምን ከሆነ ምን ኤክስትራ ማይል ትሄዳለህ? ሌላ ሰው ከሄደው ውጪ አንተ መሄድ የምትፈልገው ምን አለ? ከእግዚአብሔር ፍቅር ይዞኛል ካልክ ሌላ ሰው 30 ደቂቃ ይጸልያል። አንተም 30 ደቂቃ በመጸለይ የእግዚአብሔር ፍቅር አብጠልጥሎኝ አኝኮኝ በልቶኝ ቡቱቱ አረገኝ ምናምን ትላለህ። ኖርማል ነህ ብራዘር። አዲስን ነገር ማምጣት የምትፈልግ ከሆነ አዲስ ዋጋ መክፈል ያስፈልጋል። ምን ፍቅር ይዞሃል? ስለምሰራው ነገር ምን ፍቅር ይዞሃል? ስለሚሽንክ ምን ፍቅር ይዞሃል? ምን ይዞሃል? ሚሽንክ ፍቅር ይፈልጋል ማለት እንቅልፍ ከምትወደው በላይ ምን ነ መውደድ አለብህ። ሌላ ነገር ልብስ ለብሰ ከምታገኘው ሳትስፋይ ይልቅ ነገር ግን ይሄንን ነገር በማድረጌ ብለክ የምትሰራው ምን ነገር አለ? ዌክ አፕ! አሁን ዛሬ ነግራለሁ፣ ፍቅር ያስፈልጋል። በዚህ በምትኖረው ምድር ላይ ፍቅር ያስፈልጋል። ማንኛውም ሚሽን አለኝ ለምትለው ነገር ማለት ነው። ሚሽንክ ከፍቅር ጋር የተያዘ ነው። ራስን መስዋዕት አድርገ እንድትሰጥ ነው። ለዚህ ነው መጽሐፍ ቅዱስ ናለ ቅዱስ መስዋዕት አድርገ ራስን አቅርብ። ለምንድን ነው ቅዱስ መስዋዕት አድርገህ ራስን አቅርብ ያለው? ራስን ስታቀርብ ነው ምን የምትሆነው? መስዋዕት ስትሆን ነው። ፍቅር ሲይዝክ ነው። ፍቅር የራሱን አይፈልግም ሲል እኮ ምን ማለቱ ነው? ለሚመጣው ለሚፈልገው ነገር ራሱን አሳልፎ ሰጥቷል ነው እንጂ ራስ የምትፈልገው ነገር ከአንተ ጋር ተወግዷል ወይም የምትፈልገው ነገር የለህም እያለክ አይደለም። ለምትፈልገው ነገር ግን መስዋዕት ሆኗል ለማለት ፈልጎ ነው። መስዋዕት ሁን ብራዘር። ደግሜ ላለው መስዋዕቱን መስዋዕት የምትሆንበት የህይወት መንገድ ነው ያለው። አንተ ጋር መስዋዕትነትን ይጠይቃል። ፍቅር መስዋዕትነትን ይፈልጋል። ስለዚህ ፍቅር ውስጥ አለው ብለህ የምታምን ሰው ከሆነ በመስዋዕትነት የምትንቀሳቀስ ሰው ነው ብዬ ነው ማምነው። ዌክ አፕ! በዚህ ሰዓት ላይ በጌታ ለሌላ ሰው መሆን የምትፈልገው በዚህ መንገድ ብቻ ነው። ለሌላ ሰው እረፍት የምትሆነው በዚህ መንገድ ብቻ ነው። ለሌላ ሰው ኃይል የምትሆነው በዚህ መንገድ ብቻ ነው። ለሌላ ሰው ድጋፍ የምትሆነው በዚህ መንገድ ብቻ ነው። እዚህ ምድር ላይ ባዞይ ልትበላና ልትጠጣ የመጣ ሰው ብለህ የምታስብ ከሆነ በጣም አዝንልሃለሁ። እሱ ያው እንደ እንስሳ ኖረክ የምትሄደው ህይወት ነው። የእንስሳ ህይወት ደግሞ ለእኔም ለአንተም የሚመቸን አይመስለኝም። እዚህ ቁጭ ብለህ ለምትማር ሰው ወይም ደግሞ እዚህ ቁጭ ብለህ ለምታየኝ ሰው ይሄ የሚገባክ አይደለም። ስለዚህ የተሻለ ነው። የተሻለ ራዕይ ያለ ሚሽን ያለክ ሰው ነህ። ሚሽኑን እንዴት ላንቀሳቅስ ብለህ እኮ እየሰማክ ያለ ሰው ነህ። ለዛ ሚሽን ራሴን እንዴት ላስገዛ ብለህ ያለ ሰው ነህ። ከልጆች ልትነጠል ትችላለህ። ለትምህርት ልትወጣ ትችላለህ። ከልጆች ላታያቸው ትችላለህ። ለረጅም ዓመት ለረጅም ጊዜ ወይንም ደግሞ ሚስትህን ትታቸው ልትሄድ ትችላለህ። የሚኖሩበትን ብቻ እየሰጠክ አንተ ራስን እያደራጀ ሊሆን ይችላል። ምክንያቱም የምትኖርለት የመጣኸው ከሚስትህ በፊት የመጣህበት የተያዝክበት ነገር አለ። ከልጆች በፊት
የተያዝክበት ነገር አለ ወይንም ደግሞ ከምትሰራው በፊት ከምታደርገው በፊት የተያዝክበት ነገር ለዛ ነገር ነው መኖር ብራዘር ያ ነው አንተ ህይወት ውስጥ ያለው እግዚአብሔር የሚፈልገው በዛ ነገር ፍሬያማ እንድትሆን ነው የሚፈልገው ዌክ አፕ በጌታ እንደ ተራሰው አትኑር እንደ ተራሰው አትውጣ እንደ ተራሰው አትግባ የተራሰው ህይወትን አትመልከት እግዚአብሔር የሚፈልገው ነገር ኃያል ሰው እንድትሆንለት ነው ዓለም ከደረሰችበት ትንሽ ፈቀቅ አድርገ እንድታወጣት ይፈልጋል ለዚህ በፍቅር ተይዛሃል ወይ ነው ጥያቄው በፍቅር ካልተያዝክ በሚሽን ውስጥ አይደለም ያለው ማለት ከሚሽንህ ጋራ ከተልኮህ ጋራ መስዋዕት ሆነሃል እሱን ያዘው እሱ ክብር ይሆናል stay your blessed god bless you አምናለሁ እግዚአብሔር ቸርነትን አድርጎላችኋል